በዚህ ቪዲዮ ደግሞ ምንማረው እንግዲህ y is equal to mx ስለሚባለው የግራፍ አይነት ይሆናል። ይሄ ግራፍ ምን አይነት ነው የሚለውን እንመለከታለን። ለምሳሌ አንድ በምሳሌ እንመልከትና y is equal to 2x ለሚለው equation ግራፍ እንስለት እንሞክራለን። ምንድነው እንግዲህ አሁን ይሄን ምሳሌ ያደረኩበት ምክንያት እዚህ ጋር እንደምትመለከቱት y is equal to mx ነው የሚለው y is equal to mx form ያለ equation እናት ግራፍ ይኖረዋል የሚለውን ነው የምንመለከተው። ስለዚህ y is equal to 2x የሚለው ልክ እንደዚህ አይነት form y is equal to mx form ያለ equation ነው። ስለዚህ የዛን ግራፍ ለምሳሌ እንግዲህ እንሞክራለን። ከዚህ በፊት እንደነበረው አይነት y is equal to some constant number ወይም ደግሞ y is equal to x is equal to some constant number እንደነበረው አይነት ስላልሆነ ይሄ የx value እየሰጠን የy value ምን ሊሆን እንደሚችል ካልኩሌት ያደረግን እንመለከታለን። ስለዚህ በዛ መሰረት እንግዲህ የx ዋጋ -3 -2 -1 ሲሆን እያለ ይቀጥላል የy ዋጋ ምን እንደሚሆን እንመለከታለን። ኢኩዌሽናችን y is equal to 2x ነው የሚለው። ስለዚህ ለምሳሌ የx ዋጋ -3 በሚሆንበት ጊዜ ምን እናደርጋለን? 2 ይሆንና የx ዋጋ -3 ነው ስለተባለን ይሄንን -3 እንከታለን። ከዛ በኋላ ይሄ ማለት ውጤቱ ምን ይሆናል? 2 times -3 -6 ይሆናል። ስለዚህ እዚህ ጋር መጣና -6 እንላለን። በተመሳሳይ ሌሎቹንም እንደዚሁ እንሰራለን። ለምሳሌ የx ዋጋ -2 በሚሆንበት ጊዜ ደግሞ የy ዋጋ -4 ይሆናል። ስለዚህ እንደዚህ ያለን -4 ብለን እንሞላለን። የx ዋጋ -1 በሚሆንበት ጊዜ የy ዋጋ -2 ይሆናል። የx ዋጋ 0 ሲሆን የy ዋጋ 0 ይሆናል። የx ዋጋ 1 ሲሆን የy ዋጋ 2 ይሆናል። እንደዚሁ የx ዋጋ 2 ሲሆን የy ዋጋ 4 ይሆናል። የx ዋጋ 3 በሚሆንበት ጊዜ ደግሞ የy ዋጋ 6 ይሆናል። ስለዚህ አሁን ይሄንን ከሰራን በኋላ ግራፍ መስራት ስለሆነ አላማችን እነኚህን ፖይንቶች ግራፍ ላይ ሎኬት እናረጋቸዋለን። እንግዲህ በዛ መሰረት ከመጀመሪያው ፖይንት ጀምራለሁ። የመጀመሪያው ፖይንት ምንድነው የሚለው? x -3 ሲሆን y -6 ሆኗል ነው የሚለኝ። ስለዚህ ከኔጌቲቭ x -3 ቫልዩ የት ነው ላለሁኝ? እሱም ቦታ ይሄ ቦታ ነው። ከዛ ደግሞ የy ዋጋ -6 ይለኛል። ስለዚህ -6 ን ስካገኝ ወርዳለሁ። እሱ ፖይንት ይሄ ማለት ነው። ስለዚህ ይሄ -6 ስለሆነ እቺ point ማለት -3 -6 የሚለው ቦታ ናት ማለት ነው። ስለዚህ እቺን ቦታ እንደዚህ ሎኬት አደርጋለሁ። ይሄ point ማለት -3 -6 የሚለውን ይወክልልኛል። በተመሳሳይ -2 እና -4 ን point አደርጋለሁ። -2 የሚገኘው እዚህ ጋር ነው። ስለዚህ -2 -4 y ደግሞ ያለው እዚህ ጋር ነው። ስለዚህ እቺ point ማለት ናት። እዚህ እሷንም እንደዚህ ሎኬት አደርጋለሁኝ። እቺ አክሲስ ማነች ፖይንት ማለት -2 and -4 ማለት ነው። ከዛ እንደዚሁ -1 እና ደግሞ -2 ፖይንቶች አሉ። -1 x አክሲስ ላይ ሄ ነው። የy ደግሞ -2 እዚህ ጋር ነው ያለው። ስለዚህ ሁለቱ የሚገናኙበት ቦታ ሄ ነው። ስለዚህ እሱን ፖይንት ሎኬት አደርጋለሁ እዚህ ጋር። እሱ ማለት ደግሞ -1 and -2 የሚባለው ፖይንት ነው። ከዛ እንደዚሁ 0 ሲሆን የy ዋጋም 0 ነው ተብያለው። ስለዚህ ኦሪጅናል ሎኬሽን ማለት ነው ይሄ ቦታ ማለት ነው። ከዛ ሌላኛው ፖይንት x 1 ሲሆን y ደግሞ 2 የሆነበት ነው። x 1 ማለት የx ዋጋ እዚህ ጋር 1 ፖዚቲቭ 1 የy ዋጋ ደግሞ 2 ነው። ስለዚህ እሱ ደግሞ ይሄ ነው። ስለዚህ ሁለቱን በመናገናኝበት ጊዜ እቺ ቦታ ነች 1 and 2 የሚለው ፖይንት ማለት። ስለዚህ ይሄንን ቦታ እንደዚህ ሎኬት አደርጋለሁ። ይሄ ማለት x1 ነው y ደግሞ 2 ነው። ሌላኛው ፖይንት 2 እና 4 ነው። ስለዚህ 2 እና 4 ማለት ደግሞ x ዋጋ 2 እዚህ ጋር አለ፣ የy ዋጋ 4 እዚህ ጋር አለ +4። ስለዚህ ሁለቱ የሚገናኙበት ቦታ ማለት እቺ ቦታ ናት።
ስለዚህ ስዋን ሎኬት አደርጋለሁኝ ይሄ ቦታ ማለት ደግሞ the point 2 and 4 ያለበት ነው ሌላኛው የመጨረሻው 3 and 6 ነው 3 እና 6 እንደሞ ደዚሁ 3 ያለው x axis እዚህ ላይ ነው የy value ደግሞ ያለው 6 እዚህ ላይ ነው እዚህ 3 እዚህ ድረስ አመጣና 6 ነው ደዚህ ያድርጊ እቺን ቦታ ሎኬት አደርጋለሁ እቺ ቦታ ማለት 3 and 6 3 እና 6 የሚገኙበት location ነው ስለዚህ this is 3 and 6 ያሉበት ቦታ ነው እንግዲህ እነኚህን ፖይንቶች ፕሌናችን ላይ ሎኬት አድርገናል x x and y axis የያዘ ፕሌን ላይ በዚህ መልኩ ሎኬት አድርገናል ቀደም ለተነጋገርነው አለማችን ግራፍ መስራት ስለሆነ እንግዲህ እነኚህ ፖይንቶች ማለት ባለፈው ስለ ሊኒየር ኢኳዥንስ ስንነጋገር እንደነገርኳችሁ እነኚህ ፖይንቶች የy is equal to 2x የሚለው ሊኒየር ኢኳዥን ሶሉሽኖች ናቸው ሁሉ ስለዚህ እነኛ ሶሉሽኖች ነው እዚህ ጋር በፖይንት ካርቴዥያን ኮርዲኔት ፕሌን ላይ ሎኬት ያደረግናቸው አሁን አላማችን ግራፉን መሳል ስለሆነ እነኚህን ፖይንቶች በሙሉ ሎኬት ማነው እናገናኛቸዋለን በላይን በስትሬት ላይን እናገናኛለን ስለዚህ እዛ ላይን ላይ የሚገኝ ማንኛውም pair of x and y pair ወይም ደግሞ x እና y ጥንድ የy is equal to x የሚለው equation መፍትሄ ወይም ደግሞ solution ነው ብለን ከዚህ በፊት በነበረ ቪዲዮ ተነጋግረናል ስለዚህ በዛ መሰረት አሁን እናገናኛቸው በላይን መስመር ስለን እያንዳንዱን ፖይንት ስናገናኘው እንደዚህ አይነት ላይን አግኝተናል ስለዚህ ይሄ ላይን ምን ብለን እንጠራዋለን the line of y is equal to 2x እንለዋለን ስለዚህ ይሄ ግራፍ የy is equal to 2x የሚለው ግራፍ ይሆናል ማለት ነው እና እንግዲህ ከዚህ በፊትም እንግዲህ እንዳልኳችሁ እዚህ ላይን ላይ along this line የሚገኙ ማንኛውም ፖይንቶች በዚህ ላይን ላይ የሚገኙ ማንኛውም ፖይንቶች ለምሳሌ ይሄን ፕሮጀክት ሳደርገው እዚህ ጋር ለምሳሌ የ2 location በ2 እና በ3 መካከል x axis እዚህ ጋር 2.5 ቢይብል የx ዋጋ በዚህ መጥቼ ቀጥታ የy axis-ን ስፈልግ እዚህ አካባቢ እደርሳለሁ 5 አካባቢ እደርሳለሁ ሶ ስለዚህ 2.5 የx ዋጋ በሚሆንበት ጊዜ የy ዋጋ 5 ይሆናል ስለዚህ 2.5 የx ዋጋ ሲሆን y 5 የሚለው pair of x and y ወይም ደግሞ x እና የy ጥንድ የy is equal to 2x የሚለው equation solution ነው ለዛ ነው እያንዳንዱ point correspond እያደረግን እዚህ ላይን ላይ ቼክ ብናደርገው along this line ያለ ማንኛውም point ወይም እዚህ equation solution ነው ማለት ነው አሁን እንግዲህ እንደምትመለከቱት ይሄ ግራፍ በፈርስት እና በሰርድ ኳድራንት ነው ያለፈው ነገር ግን እስቲ ደግሞ ሌላ equation እንመልከት በy is equal to 2x ፋንታ y is equal to minus 2x እንበል ነገቲቭ እንጨምርበት ስለዚህ ይሄ ሲሆን ኢኳዥናችን እንግዲህ y is equal to minus 2x በሚሆንበት ጊዜ እንደዚሁ ቀደም እንዳደረግ ነው እናደርጋለን የx ዋጋ የተለያየ ቫልዩ እየሰጠን የy ዋጋ ምን ሊሆን እንደሚችል እናሰላለን ስለዚህ በዛ መሰረት y ማነው x minus 3 በሚሆንበት ጊዜ minus 2 into እንልና የx ዋጋ minus 3 ነው ስለዚህ ይሄንን ካልኩሌት እናደርጋለን በዛ መሰረት minus 2 times minus 3 positive 6 ይሰጠናል ስለዚህ minus 3x በሚሆንበት ጊዜ የy ዋጋ 6 positive 6 ይሆናል ማለት ነው በተመሳሳይ እንደዚሁ minus 2 እንከታለን minus 2 times minus 2 positive 4 ይሰጠኛል minus 1 ስንከት positive 2 አገኛለሁኝ 0 በሚሆንበት ጊዜ 0 ይሆናል የx ዋጋ 1 ሲሆን የy ዋጋ minus 2 ይሆናል የx ዋጋ 2 ሲሆን የy ዋጋ minus 4 ይሆናል የx ዋጋ positive 3 በሚሆንበት ጊዜ የy ዋጋ ደግሞ negative 6 ይሆናል ማለት ነው ስለዚህ አሁን በዚህ መሰረት የሰራናቸውን የx and y ጥንዶች ግራፉ ላይ ፕሎት እናደርጋለን ወይም ደግሞ ፖይንቶቹን ሎኬት እናረጋቸዋለን እናደርጋለን መጀመሪያ minus 3 እና 6 ነው ያለው የx ዋጋ minus 3 በሚሆንበት ጊዜ ይሄ ቦታ ማለት ነው የy ዋጋ ደግሞ positive 6 ነው ይለኛል ስለዚህ positive 6 ወደ ላይ ነው
ይሄ ቦታ ማለት ነው። ስለዚህ ይሄን ቦታ እንደዚሁ ሎኬት አደርጋለሁኝ። ይሄ ፖይንት ማለት ኔጌቲቭ 3 and ወይ ዋጋ ደግሞ ፖዚቲቭ 6 ነው የሚለው ፖይንት ያለበት ነው። ከዛ የx ዋጋ minus 2 በሚሆንበት ጊዜ ደግሞ የy ዋጋ 4 ይሆናል ተብያለሁ። እዚህ ጋር minus 2x እዚህ ጋር ነው ያለው። የx ዋጋ minus 2 ሲሆን የy ዋጋ ደግሞ 4 ነው ተብያለሁ። ስለዚህ somewhere ይሄ አካባቢ ነው የሚሆነው። ስለዚህ ቺን ፖይንት ሎኬት አደርጋለሁ። ቺ ፖይንት ማለት ደግሞ minus 2 and positive 4 ያለበት ፖይንት ነው። ከዛ በኋላ የminus 1 እና የ ቱን ሎኬት አደርጋለሁ። minus 1x እዚህ ላይ ነው፣ 2 ደግሞ y እዚህ አካባቢ ነው። ስለዚህ ቺ ቦታ አገናኛለሁ። ቺ ፖይንት ማለት minus 1 and 2 የሚባለው ኮርዲኔት ያለ ማን ፖይንት ያለበት ቦታ ነው። ከዛ በኋላ 0 በሚሆንበት ጊዜ 0 ነው፣ ኦሪጂን ላይ ነው የሚያልፈው። ከዛ ደግሞ የx ዋጋ 1 በሚሆንበት ጊዜ የy ዋጋ minus 2 ተብለናል። እሱ ቦታ ማለት ደግሞ ይሄ ነው 1 and minus 2። ከዛ ደግሞ የx ዋጋ 2 ሲሆን የy ዋጋ minus 4 ተብለናል። እሱ ፖይንት ማለት ደግሞ ይሄ ፖይንት ማለት ነው። This is 2 and 4። ከዛ ደግሞ የx ዋጋ 3 በሚሆንበት ጊዜ የy ዋጋ minus 6 ተብለናል። እሱ ማለት ፖይንት ደግሞ ይሄ ፖይንት ማለት ነው። ፖይንት 3 and negative 6 ነው። እዚህ ከዚህ በኋላ ልክ ቅድም እንዳደረግነው እነኚህን ፖይንቶች በስትሬት ላይን እናገናኛለን። ነጥቦቹን ስናገናኛቸው ወይም ደግሞ ፖይንቶቹን ስናገናኛቸው እንደዚህ አይነት ላይን እናገኛለን። ስለዚህ ይሄ ላይን ማለት the graph of y is equal to minus 2x የሚለው ላይን ይሆናል። ስለዚህ along this line የሚገኙ ማንኛውም pair of x and y የዚህ equation ወይም ደግሞ y is equal to minus 2x equation ሶሉሽኖች ናቸው ማለት ነው። ስለዚህ y is equal to mx የሚለው ግራፍ በዚህ መልኩ ፕሎት እናደርጋለን ወይም ደግሞ በዚህ መልኩ እንስላለን ማለት ነው።